ተመልካቾቻችን ትዕይንተ ዜናችን አሁንም እንደቀጠለ ነው። አሁን ወደ አዲስ አበባ ስቱዲያችን እናመራለን። ቃል ኪዳን ሀሰን መረጃዎቹን ልታደርስልን እየጠበቀችን ትገኛለች። ከኛ ጋር ከቆይታ በኋላ እንገናኛለን። መልካም ቆይታ ይሁንላችሁ። አመሰግናለሁ። ሰላም ጤና ይስጥልን ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም በመርጫው አሸናፊ ከሆነ ፍትህ እኩልነትና ነጻነት የሰፈነባት በኢኮኖሚ በፖለቲካና በማህበራዊ ልማቶች የላቀች ኢትዮጵያን ለመፍጠር እንደሚሰራ የአማራ ብሔራዊ ንቅናቄ አብን ገለጸ። ፓርቲው የመርጫ የቃል ኪዳን ሰነዱንም ይፋ አድርጓል። ዘገባውን ከበለጠ ታረቀኝ እንከታተል። የንቅናቄው ሊቀመንበር አቶ በለጠ ሞላ አብን በመርጫው አሸናፊ ሆኖ ሀገር የማስተዳደር ኃላፊነት ከተሰጠው ፍትህ እኩልነትና ነጻነት የሰፈነባት በኢኮኖሚ በፖለቲካና ማህበራዊ ልማቶች ላቀች ኢትዮጵያን ለመፍጠር እንደሚሰራ የገለጹ ሲሆን የፖሊሲ አቅጣጫቸውንም ዘርዝረዋል። ጠንካራና አሳታፊ ዲሞክራሲያዊ ስርዓት እንገነባለን። በህዝብና በመንግስት መካከል መተማመን እንገነባለን። ግልጽ፣ ተጠያቂ፣ ብቁና ለህዝብ የቆመ አስተዳደርን እንመሰርታለን። አካታችና ዘለቄታዊ ልማትና እድገትን እናመጣለን። የዜጎችን የህይወት ደረጃ እናሻሽላለን። ጠንካራና ተደራሽ ቁሳዊና ማህበራዊ መሰረተ ልማትን እንዘረጋለን። ኪነ ጥበብ፣ ሳይንስና ቴክኖሎጂን እናስፋፋለን። ወጣቱን ትውልድ በእውቀት በስነ ምግባርና በስፖርት እናንጻለን። ጾታዊ መድሎን በማስወገድ የሴቶችን ሁለንተናዊ ተሳትፎና እኩልነት እናሳድጋለን፣ እናረጋግጣለን። ለህፃናት መብቶች መጠበቅ ተግተን እንሰራለን። በታሪኩ በባህሉ በማንነቱ የሚተማመንና የሚኮራ ማህበረሰብ እንፈጥራለን። ፍትህ እኩልነትና ነጻነት የሰፈነባትን ኢትዮጵያ እውን እናደርጋለን። የፓርቲው የፖለቲካ ዘርፍ ኃላፊ አቶ ክርስቲያን ታደለ በበኩላቸው የፓርቲያ ያብን የፖለቲካ ዘርፍ ኃላፊው አቶ ክርስቲያን ታደለም ፓርቲያቸው ይህን ችግር በዘላቂነት ለመፍታት የተጠቀሱ ሲሆን በቃል ኪዳን ሰነዱ ለችግሮች መፍትሄ ያሏቸውን ሐሳቦችም አብራርተዋል። አብን ሁሉን አቀፍ ብሔራዊ የሊቃን ድርድርና ውይይት በማድረግ ያሰተ ትርክቶችን ለማስቀረት ሁሉም የፖለቲካ ኃይሎች የየራሳቸውን እምነትና እውነት ይዘው ቀርበው በሰለጠነ ድርድር በጋራ እንደ ሀገር አሸናፊ የሚያደርገንን የጋራ ፍትሃዊ አማካይ በመፈለግ ረገድ ራሱን የቻለ ልዩ የሆነ የራሱ ቀለም ያለው የአብን ፍላግሺፕ ኢኒሼቲቭ ይዞ መጥቷል። ዘርን መሰረት ያደረገ የማንነት ፖለቲካ እንዲራመድ እየተደረገ በመሆኑ ዜጎች ተወልደው ባደጉባት ሀገር ለስደትና ሞት እየተዳረጉ እንደሆነ የገለጹት የአብን የፖለቲካ ዘርፍ ኃላፊው አቶ ክርስቲያን ታደለም ፓርቲያቸው ይህን ችግር በዘላቂነት ለመፍታት ይሰራል ነው ያሉት። ባለፉት 30 ዓመታት የተፈጸሙ በደሎችን የሚያጣራ የእውነት አፈላላጊና አጣሪ ኮሚሽን በማቋቋም የሽግግር ፍትህን እንዲሰፍን ያደርጋል። የሁሉም በሁሉም ለሁሉም የሚሆን አዲስ ማህበራዊ ወይም ደግሞ ህገ መንግስት እንዲኖር ያደርጋል። ከፖለቲካ አንጻር የግለሰብና የቡድን መብቶች ጽንፍ የፖለቲካ አክራሪነት ከነዚህ አክራሪነት በወጣ የሁለቱንም ዋልታ ረገጥ አቋሞች ሊያስታርቅ በሚችል ፍትሃዊ አማካይ የያዘን ህገ መንግስታዊ ዲሞክራሲን የሚያጎለበት የፖለቲካ ስርዓትን ይከተላል። ከፓርቲ ከፖለቲካ አስተሳሰብ ነፃ የሆኑ ሀገርና ህዝብን ወደፊት ሊያሻግሩ የሚችሉ ተቋማት ግንባታ ላይ ከፍተኛ ትኩረት ሰጥቶ ይሰራል። ከዚህ አንጻር እነዚህ ተቋማት ፍትህና የህግ የበላይነትን በጽናት በሚያረጋግጡ አስቻይ ሁኔታዎች ላይ እንዲቆሙ የማድረግ ስራዎች እንሰራለን። የኮሮና ቫይረስን ለመከላከል በኢትዮጵያ ስራ ላይ የዋለው ክትባት በተለየ መልኩ ያደረሰው ከፍተኛ ጉዳት አለመኖሩና ከተለያዩ ሀገራት የሚወጡ መረጃዎችንና በሀገራችን ያለውን ሁኔታ በየጊዜው የሚገመግም ብሔራዊ ግብረ ኃይል አቋቁሞ እየሰራ መሆኑን ጤና ሚኒስቴር አስታወቀ። በሀገሪቱ እስካሁን 430 ሺህ የሚሆኑ ዜጎች ክትባት መውሰዳቸውን ሚኒስቴር መስሪያ ቤቱ በሰጠው መግለጫ አስታውቋል። መግለጫውን የተከታተለው እንዳልካቸው አባቡ ተከታዩን ዘገባ አሰናድቷል። የኮሮና ቫይረስ ወረርሽኝ ክትባት በበርካታ ሀገራት ቢሰራጭም አንዳንዶች በተለይም አስትራዜኒካ በተባለው ክትባት ላይ ችግር አለበት በሚል እስከ ማቆም መድረሳቸው እየተዘገበ ነው። ሆኖም የዓለም ጤና ድርጅት ከሌሎች ክትባቶች የተለየ ተጽዕኖ እንደሌለበት በተደጋጋሚ እየገለጸ ነው። ኢትዮጵያም ክትባቱን ወደ ሀገር አስገብታ ቅድሚያ ቢሰጣቸው የተባሉ 430 ሺህ ሰዎችን መከተቧንና እስካሁን የጤና ችግር አለማድረሱን የጤና ሚኒስትሯ ዶክተር ሊያ ታደሰ ተናግረዋል። በሁሉም የሀገሪቷ ክፍሎች የተሰራጨው ክትባት መሰጠት ሂደት ላይ የቀጠለ ሲሆን በተለይም የጤና ባለሙያዎችና ሰራተኞች እንደዚሁም ካለፈው ሳምንት ጀምሮ እድሜያቸው ከ65 ዓመት በላይ የሆኑና እንደዚሁም እድሜያቸው ደግሞ ከ55 ከ64 ሆነው ተጓዳኝ የጤና ችግር ያለባቸውን ሰዎች ክትባቱን እየወሰዱ ይገኛሉ።
እስካሁን ባለን መረጃም ከ430 ሺህ ሰዎች በላይ ክትባቱን ወስደዋል። በዚህ ሂደት ላይ ከሌሎች ክትባቶች በተለየ መልኩ የደረሰ ከፍተኛ ጉዳት እስካሁን አለመኖሩን እየገለጽኩ ከተለያዩ ሀገራት የሚወጡ መረጃዎችንና በሀገራችን ያለውን ሁኔታ በየጊዜው የሚገመግም ብሔራዊ ግብረ ኃይል በጋራ እየሰራ ይገኛል። የቫይረሱን ስርጭት ለመከላከል በሚሰራው ተቋማዊ ተግባር አሁን ያለውን ክትባት ቅድሚያ ለሚሰጣቸው አካላት እስከ ተፈናቃዮች ተደራሽ ከማድረግ በተጨማሪ ሌሎች ክትባቶችን ለማስመጣት ከአህጉራዊና ለማቀፋዊ ተቋማት ጋር በመነጋገር ላይ መሆናቸውን የተናገሩት ዶክተር ሊያ የቫይረሱን ስርጭት ለመግታት መመሪያው በአግባቡ ተግባራዊ መደረጉ መሻሻል ቢታይበትም ቀሪ ችግሮች መኖራቸውን አንስተዋል። መመሪያው ተግባራዊ መደረግ ከጀመረ በኋላ ማስክ የሚያደርጉ ሰዎች ቁጥር መጨመር እንደዚሁም ያለ ጥንቃቄ የሚደረጉ መሰባሰቦችን መቀነስ ተስተውሏል። በልዩ ሁኔታ መሰብሰብ የሚፈልጉ አካላትም ጉዳያቸውን ለሚመለከተው ክፍል ያስተዋወቁ መመሪያው በሚፈቅደው መሰረት ፈቃድ በመጠየቅ ላይ ናቸው። ከህግ አስከባሪ አካላትም በተገኘው መረጃ የሚያመላክተው ቁጥጥሩ ከተጀመረ ጊዜ ጀምሮ በተለይም በአዲስ አበባ ከ73000 የሚበልጡ ግለሰቦች ማስክ ባለማድረግና አካላዊ ርቀት ባለመጠበቅ በፖሊሶች ተይዘው የተለያዩ የማስተማሪያ እርምጃዎች ተወስደዋል። ደንቦችን የተላለፉ ከ400 በላይ ድርጅቶችም ህጋዊ ማስጠንቀቂያ ተሰጥቷቸዋል። ጅምሮቹ አበረታች ቢሆኑም በሽታውን ለመቆጣጠር ከሚያስፈልገው አንጻር ሲታይ ገና ብዙ ይቀረናል። በቂ ርቀት ያልጠበቁ ወይም ከተፈቀደው ቁጥር በላይ የሰዎች ስብስብ ያዙና ያለማስክ የተደረጉ ስብሰባዎች፣ የተለያዩ ዝግጅቶች፣ የድጋፍ ሰልፎች በሳምንቱ ውስጥ ተከናውነዋል። ከፍተኛ ጥግግትም በአገልግሎት ሰጪ ተቋማት፣ በትራንስፖርት፣ በእምነት ተቋማትም እየተሻሻለ ቢመጣም አሁንም ይስተዋላሉ። የኮሮና ቫይረስ ስርጭት መጣኔው እስካለፈው ቅዳሜ በነበሩት 10 ቀናት ውስጥ ከ2600 በላይ ሰዎች ቫይረሱ ተገኝቶባቸዋል። ከወር በፊት በነበሩ 10 ቀናት በቫይረሱ ተይዞ ከነበረው 10800 ሰው ጋር ሲነጻጸር የ91% ጭማሪ አሳይቷል። እስከ ሚያዝያ 7 2013 ዓ.ም ድረስ የጽኑ ህክምና የሚፈልጉ ህሙማን 1031 ደርሷል። በህክምና ተቋማት ውስጥ እስካለፈው ቅዳሜ በነበሩ 10 ቀናት ውስጥ ብቻ 275 ወገኖቻችን በበሽታው ህይወታቸው አልፏል። በአማካኝ በየቀኑ የ28 ሰዎችን ህይወት እያጣን ነው ማለት ነው። የበሽታውን መስፋፋት ለመቆጣጠር ከሚደረገው የመከላከል ስራን ከማጠናከር ጎን ለጎን የጤና ተቋማትን አቅም ለማሳደግ የተለያዩ ስራዎች እየተከናወኑ ነው ብለዋል ሚኒስትሯ ዶክተር ሊያ ታደሰም። የበሽታውን መስፋፋት ለመቆጣጠር የመከላከልን ስራ የማጠናከር ስራዎች ጎን ለጎን እለታዊ ኦክሲጅን አቅርቦትን በ2500 ሲሊንደር ማሳደግ ተችሏል። አቅማችን ከዚህ በላይ ለማሳደግም ተጨማሪ ስራዎች እየተከናወኑ ይገኛሉ። አሁን በአገሪቷ ዙሪያ ለኮቪድ-19 ብቻ የአገልግሎት የሚሰጡ የሜካኒካል ቬንቲሌተሮች ወይም የተንፈሻ ማሽኖች 258 ሲሆኑ ተጨማሪ 215 የሜካኒካል ቬንቲሌተር ማሽኖች እየተሰራጩ ይገኛሉ። አጠቃላይ የኮቪድ የጽኑ ህክምና አቅምን ደግሞ ከ652 ወደ 892 ከፍ የሚያደርገው ይሆናል። ከሀገራዊ አቅማችን አኳያ መቋቋም እያቃተን በመሆኑ በጥንቃቄ ስራዎቻችንን እየከወንን እንግተው ያሉት ዶክተር ሊያ በየጊዜው አዳዲስ የቫይረስ አይነት እየተፈጠረ በመሆኑ እኛም ጋር ላለመግባቱ ዋስትና የለንምና መላ ማህበረሰቡ በተለይም የረመዳን ወቅትንና ቀጣይ የሚመጡ በዓላትን ስናሳልፍ ጥንቃቄ ይደረግ ብለዋል። የኮሮና ቫይረስ ወረርሽኝን ለመከላከል በትምህርት ቤት ግቢ ውስጥ ጥንቃቄ ቢያደርጉም ከግቢ ውጭ ግን ተግባራዊ እያደረጉ አለመሆኑን በአዲስ አበባ ከተማ የሚገኙ ተማሪዎች ተናገሩ። የአዲስ አበባ ጤና ቢሮ በበኩሉ ወረርሽኙን ለመከላከልና የመንግስት ትምህርት ቤቶች ጥንቃቄ ለማገዝ ባለሙያዎችን በመመደብ የተማሪዎችን ሙቀት መለካትና ርቀታቸውን እንዲጠብቁ ስራዎችን እየሰራሁ ነው ብሏል። ራሄል ደምሰው ዝርዝር አላት። ጥንቃቄው አሪፍ ነው። ስንገባ በር ላይ እጃችንን እንታጠባለን። ከዛ በኋላም ደግሞ ከክፍል በመንወጣበት ሰዓትም እዛ ጋር እንደሚታዩ እንታጠባለን። ርቀታችንን ጠብቀን አንዳንድ ሆነን ነው የምንማረው። ማስክን በአግባቡ እንጠቀማለን ማለት ነው። ሁሉም ተማሪ ማክሱን ያረጋል፣ ግዴታ ነው። ማክስ ያላረገ ከበር ነው፣ ጠበቆች ይመልሳሉ። የኮሮና ወረርሽኝ በትምህርት ተቋማት ላይ ትልቅ ተጽዕኖ መፍጠሩ ይታወሳል። ብዙ ወራቶችንም ተማሪዎች ያለ ትምህርት በቤታቸው ቆይተዋል። በትምህርት ቤታቸው የተለያዩ ጥንቃቄ መንገዶችን በመከተል ትምህርት እንዲጀምሩ ከተደረገ ወራቶች ተቆጥረዋል። የተማሪዎች የትምህርት ክትትል በኮሮና ወረርሽኝ ወቅት ምን እንደሚመስል ለመዳሰስ የአማራ ሚዲያ ኮርፖሬሽን በቅድስት ስላሴ ካቴድራልና በኮከበ ጽባ ሁለተኛ ደረጃና መሰናዶ ትምህርት ቤት በመገኘት የትምህርት ቤቶችን የመማር ማስተማር ሂደት ጎብኝቷል። ተማሪዎችና መምህራን እንዲሁም የትምህርት ቤት
ቤቱ አስተዳደር ኮሮናን ለመከላከል ተገቢውን ሆነ ጥንቃቄ ያደረጉ እንደሆነ የቅድስት ሥላሴ ካቴድራል ሁለተኛ ደረጃ መሰናዶ ትምህርት ቤት ዳይሬክተር አቶ ግርማይ ተጫነ ተቀሰው ወረርሽኙ በፈጠረው ተጽዕኖ ምክንያት ተማሪዎች ርቀታቸው እንዲጠብቁ ለማድረግ ተጨማሪ ክፍሎች እንዲኖር በመደረጉ የመምህራን እጥረት እንደተከሰተ ገልጸዋል። ይሄን ወረርሽኝ ለመከላከል ተብሎ ከ22 ከ24 ተማሪ በክፍል ነው ያለው። አንድ የተማሪ ሳይዝ ክላስ ሳይዝን መቀነስ ነው። የተማሪ ጥምርታ የክፍል ተማሪ ጥምርታ መቀነስ ነው። አምና ከ40 እስከ 50 በአንድ ክፍል ነበሩን። አሁን ግን ከአንድ ክፍል ያሉን ተማሪዎች ይሄን ወረርሽኝ ለመከላከል ተብሎ ከ22 እስከ 24 ተማሪ በክፍል ነው ያለው። የመምህራን ብዛት ደግሞ ይጨምራል። በዛን ጊዜ ይሄን አንድ ትልቁ እንደ ችግር በትምህርት ቤታችን ከአዲስ አበባ ጤና ቢሮ የኮሮና ቫይረስን ለመከላከል በመንግስት ትምህርት ቤቶች ጥንቃቄን ለማገዝ ባለሙያዎችን በመመደብ የተማሪዎችን ሙቀት በመለካት ርቀታቸውን በመከታተል ስራዎችን እየሰራ መሆኑን በኮከበ ጽባይ ተመደቡ ባለሙያዎች ነግረውናል። ያው በመንግስትና በትምህርት ቢሮም በአዲስ አበባ ትምህርት ቢሮ እገዛነት ይሄን የምታዩትን ክሊኒክ ሰጥተውን እዚህ ክሊኒክ ውስጥ ነው ተማሪዎችን የምንረዳው ማለት ነው። አንድ የተጠረጠረ ሰው ማሳል፣ ማስነጠስ እንዲሁም ቴምፕሬቸራቸው ከ37.5 ወይም 38 በላይ የሆኑትን ወደ ክፍለ ከተማ ጤና ጣቢያ እንልካለን። ከዛ በሚመጡበትም ወቅት ያ የላክነው ተማሪ ይሄን ሪፖርት ይዞልን ካልመጣ ኔጌቲቭ ነው ፖዚቲቭ ነው የሚለውን አናስገባው። ተማሪዎች አስፈላጊውን ጥንቃቄ እንዲያደርጉ መምህራኖች ተገቢውን የሆነ ክትትልና ድጋፍ እንደሚያደርጉላቸው ተናግረው ተማሪዎች በትምህርት ቤት ግቢ ውስጥ ጥንቃቄ ቢያደርጉም ከግቢ ውጪ ግን ተገቢውን የሆነ ጥንቃቄ እያደረጉ አለመሆኑን ገልጸዋል። አብረው መቀመጥን ምርጫ ያደርጋሉ። ማስክን ይተዋሉ። ያው ያፈነኛል፣ ትንፋሽ ያሳጥረኛል ብለው ስለሚያስቡ አንዳንድ ተማሪዎች እንዲሁ አለማስክ የሚቀመጡ ሊኖር ይችላሉ። አብዛኛው ጊዜ አሁን ራፍት ላይ ሲወጡም ተዛዝ እንዲተቃቅፈው ምናምን ነው የሚታዩት። ሁሉ ፋሲሊቲ ደግሞ በአንዴ ላይ ላይመቻችልሽ ወርላት ላታገኝ ትችያለሽ። በትምህርት ቤታችን በኩል ለመምህራን የሚደረግ አቅርቦት የለም። ትንሽ የሚባል ነገር የለም። ካልተዘጋጀ አልተዘጋጀም ነው፣ ወይም የሚያቋርጥ ከሆነ አቋርጧል። እንደ ማንኛውም ሰው ደግሞ ከግቢ ወጥተሽ ስትንቀሳቀሽ የእኛንም ተማሪዎች ሌላም ተማሪዎች ትራንስፖርት ላይ ስታይ እዛ ላይ ተሰልፈው ብዙ ጊዜ ማስክ አድርገው አለኝ። የክሬዲት ጫና አለ በጣም በጣም የምትገቢበት ክላስሩም በጣም ብዙ ነው የሚሆነው። የአማራ ሚዲያ ኮርፖሬሽን በትምህርት ቤቶች ባደረገው ጉብኝት የታዘበው የተማሪዎችን መዘናጋት ሲሆን በመተቃቀፍና የአፍና ያፍንጫ መሸፈኛ ጭንብሎችን በአግባቡ ሳይጠቀሙ የሚንቀሳቀሱ ተማሪዎችን ነው። በአንድ ሀገር ያለው ኢኮኖሚ መቀጨጭ ለማህበራዊና ፖለቲካዊ ቀውሶች መነሻና ምክንያት መሆን ይችል ይሆን? በኢኮኖሚ መበልጸግስ ቀውሶችን ለመታደግ ምን ያህል ዋስትና ሊኖረው ይችላል? በዚህ ጉዳይ ላይ ባልደረባችን ዳንኤል መላኩ ከምጣኔ ሀብት ምሁሩና ባለሙያው ጋር ቆይታ አድርጓል። ኢኮኖሚያዊ ቀውሶች ለማህበራዊና ፖለቲካዊ ችግሮች መነሻ ሊሆኑ ይችል ይሆን የሚለው የብዙዎች ጥያቄ መሆኑ አይቀሬ ነው። በአንድ ሀገር ዜጎች ላይ ከፖለቲካው ይልቅ የኢኮኖሚው ቀውስ የከፋ ችግር ሊፈጥር እንደሚችል የምጣኔ ሀብት ተንታኞች ሲናገሩ ይስተዋላል። በሌላ በኩል በኢኮኖሚ መበልጸግ ለማህበራዊና ፖለቲካዊ ቀውሶች ብቸኛ መፍትሄ እንደማይሆንም ባለሙያዎቹ የመከራከሪያ ሐሳብ ያቀርባሉ። ለመሆኑ በኢትዮጵያ አሁን ያለው የፖለቲካ ቀውስ መነሻው እውነት ዓለም አቀፍ ተሞክሮ እንደሚያሳየው የኢኮኖሚ መቀጨጭ ሊሆን ይችላልን? የምጣኔ ሀብት ምሁርና ማካሪ ዶክተር በየነ ታደሰ ሙያዊ ሐሳባቸውን ጠይቀናል። ኢኮኖሚው ደካማ ስለሆነ ፖለቲካው ያልተረጋጋ ይሆናል ወይ ደግሞ ኢኮኖሚው ስላደገ ፖለቲካው ያልተረጋጋ ይሆናል የሚለው ወጥ አይደለም። በስላሴ ጊዜ የተሻለ ነው። በደርግም ጊዜ እንደዚህ አይነት ያልተረጋጋ ፖለቲካ አታገኝም። ምንም ይሁን እንትኑ አወቃቀሩ ግን አሁን አደግን ምናምን ስንል የተሻለ ሰላም ነበር ኤክስፔክት የምታደርገው በቀጥታ የሚገናኝ ቢሆን ግን አንፎርቹኔትሊ እንደ እድላችን ነው አልሆነም። በኢኮኖሚ መበልጸግ ፖለቲካዊ ቀውስን መታደግ እንደማይቻል ዓለም አቀፍ ማሳያዎች አሉ የሚሉት የምጣኔ ሀብት አማካሪው ዛሬ ላይ በፖለቲካ ቀውስ ሰበብ ባዶ የሆኑ ሀገራት ከቀውስ በፊት በሀብት ማማ ላይ የነበሩ መሆናቸው ከመፍረስ አላዳናቸውም ባይ ናቸው። ሲሪያ በጣም ካደጉት ሀገሮች ውስጥ ናት። በጣም ውብ ሀገር፣ ከአረብ ውስጥ በጣም የነጠቀች ያደገች ሀገር ነበረች። ግን ኦል ኦፍ ዘ ሰደን ፖለቲካው ዛሬ ባለበት ሁኔታ ያው እዚህ ሀገር ውስጥ እኛም ሀገር ውስጥ ስንት ለማኝ የምናየው የሲሪያ ህዝብ ነው። እዚህ እንዴት ነው የምታገናኘው የሚለው ነገር ግራ ገባሃል። ብዙ ሚድል ኢስት ሀገሮች ዛሬ ፖለቲካቸው በጣም እንደዚህ የሆነው ኢኮኖሚካሊ በምንም ስታንዳርድ ከአፍሪካን ስታንዳርድ የተሻሉ ነው።
የአንድ ሀገር ኢኮኖሚ ማደግና መኮሰስ እንደ የሀገራቱ ሁኔታ የሚወሰንና ለፖለቲካዊ ቀውሶች ቀጥታ ግንኙነት አለው ለማለት ባያስደፍርም ማህበራዊ ችግሮቻችን ላይ ግን የከፋ ጫና እንደሚያሳድር ገልጸዋል። ማህበራዊ ግልጽ ነው፣ አውቶማቲክ ነው። ማለት ኢኮኖሚ ከቀጨጨ ምታገኛው ሶሻል ሰርቪስ በጣም ይወርዳል። በጥንቃቄ ካልተያዘ ማለት ነው። ኢኮኖሚ ከቀጨጨ አደጋ ነው ለህይወት ማሳሳ። ዘርፈ ማብራት ፈልጋል ወይ ሩጤ ማምለጥ እንጀራ ወዳለበት ባህር ውስጥ ገብቶ እስከሚያልቁ ድረስ ሪስክ ተወስዳል። ያው እዚም ቁጭ አልኩ ሞትኩኝ እዛም ሄድኩኝ ሞትኩኝ ብሎ አሁን ሰው በበረሃው በመናምኑ ይሄደ የሚሞተው ለዛ ነው። ወደ ኋላ ተመልሰን ስለ አጀንዳችን ስለሌላ ጉዳይ ሆነ እንጂ እንደውም ሰላም ቢወርድ ጊዜ የሚፈጅ አይደለም። አሁን የወረደው ነው ልክ እንደ በቆሎ ቶሎ ብሎ የሚነሳ አነት ኢኮኖሚ እናገኛለን። ግን ወሳኙ ሰላም ነው። ዘመናዊ የእርሻ መሳሪያ መጠቀማችን ጊዜና ጉልበታችንን ቆጥቦልናል ሲሉ የምንጃር ሸንኮራ ወረዳ አርሶ አደሮች ተናገሩ። የአርሶ አደሩን ዘመናዊ እርሻ የመጠቀም ፍላጎት ለማርካት እየሰራ እንደሚገኝ የወረዳው ግብርና ጽሕፈት ቤት አስታውቋል። ለዓለም ላይኩን ዝርዝር ዘገባውን እንዲህ አዘጋጅቶታል። የምንጃር ሸንኮራ ወረዳ በሰሜን ሸዋ ዞን ትርፋ አምራች ከሚባሉት ወረዳዎች አንዱ ነው። በወረዳው አርሶ አደሮች በፊት ይጠቀሙበት ከነበረው ባህላዊ የአስተራረስ ዘዴ ወጥተው ፊታቸውን ወደ መካናይዜሽን አዙረዋል። ዘመናዊ የእርሻ መሳሪያ መጠቀማቸው በአጭር ጊዜና በትንሽ ገንዘብ ጥሩ ምርት እንዲያገኙ እንደሚያግዛቸው በወረዳው ኮርማ ቀበሌ ማሳቸውን በትራክተር ሲያሳርሱ ያገኘናቸው አርሶ አደሮች ተናግረዋል። ያው በጋ ሲሆን አናርስም፣ ያው ክረምት ብላጊ ጠብቀን ነበር። በብላጊ በፀሐይ ማናርሰም ያሁን ግን በዚህ ራሱ በጣም ተማንኛውም ቆንጆ ነው ምለው እርሻው ምን ይሆነ አምስት ማራስ አርሻለሁ። ስንት አራት ሰዓት ማልፈጀበት እና ጥቅሙ ደህና ነው ብለ ነው ገምተው። እንደኔ ተጉልበት ይቀንሳል፣ ሁለተኛ ደግሞ ተማንኛውም ወጭነት ይድናል፣ ለመሬት የተሻለ አፈር ይወጣል። ለዛ ነው አሁን በፊት ቀደም ሲል በሽምብራ ያከረን እንት ነበር ምንለው። አሁን ላይ በአርሶ አደሩ በኩል ያለው መካናይዜሽን የመጠቀም ፍላጎት እየጨመረ መምጣቱ በተለይ የትራክተር እጥረት እንዲያጋጥም አድርጓል ይላሉ አርሶ አደሮቹ። እጥረት አለው ገና ዘንድሮ ነው ብቅ ያለልን በእኛ ምንጃር ባሁን በምንጃር ሸንኮራ ወረዳ አሁን ነው በእኛ አሁን በጣም ደግሞ አሁን ስለማሳረስ ስለፈለገ ህዝቡ በጣም አነስተኛ ነው ክራክተር ማለት ነው። የወረዳው ግብርና ጽህፈት ቤት ምክትል ኃላፊ አቶ በላቸው ማሞ በወረዳው ካሉት 27 ቀበሌዎች 25ቱ ለመካናይዜሽን እርሻ ምቹ እንደሆኑና በወረዳው ከሚታረሰው 48640 ሄክታር መሬት ከ30000 ሄክታር በላይ የሚሆነው በትራክተር ማረስ የሚቻል በመሆኑ ከፍተኛ የእርሻ መሳሪያ ማሽኖች ፍላጎት ተፈጥሯል ብለዋል። ይህንን ፍላጎት ለማርካት በአቅራቢያ ከሚገኙ የእርሻ ምርምር ማዕከላት ጋር በጋራ እየሰሩ መሆኑንም ገልጸዋል። በተለይ ይህንን ፍላጎት ለማርካት ካሉን አጎራባች ምርምሮች ጋር ከመልካሳ እርሻ ምርምር፣ ደብረ ዘይትና አዲስ አበባ ማለት ደብረ ብርሃን እንትኖች ጋር ምርምሮች ጋር በጥምረት እየሰራን ያለንበት ሁኔታ ነው ያለው። የሰሜን ሸዋ ዞን ግብርና መምሪያ ምክትል ኃላፊ አቶ ወንዶ ሰናድማሴ በዞኑ ያለውን የመካናይዜሽን አጠቃቀም ለማሳደግ ያሉ ችግሮችን በሂደት እየፈቱ እንደሆነም ተናግረዋል። አሰራሩን ቀልጣፋ ከማድረግ አኳያ አንዱ አሁን እንቅፋት የሆነን የነበረው የኢንቨስትመንት ፈቃድ አሰጣጡ በጣም ቢሮክራሲ የነበረው ነበርና የአነስተኛ ማሽነሪዎች ኪራይ በሚል እንጂ ፈቃዱን የምንሰጠው የግብርና ቴክኖሎጂ በሚል አንሰጥም የሚል የኢንቨስትመንት ፈቃድ አሰጣጥ ላይ ትንሽ ችግር አጋጥሞን ነበር። ይህን ከክልል ኢንቨስትመንት ጋር ተነጋግረን ይሄ ተፈቷል አንዱ። ሁለተኛው የባንክ ቢሮክራሲውን በተመለከተ በአቅራቢያ ባንኮች አገልግሎት ለማሰጠት አሁን ስራ ተጀምሯል። አርሶ አደሮቹ የእርሻ ማሽኖችን እንዲገዙ 70/30 የባንክ ብድር እንደሚያገኙና ህብረት ስራ ማህበራትም ገዝተው እንዲያቀርቡ እየሰሩ መሆኑን አቶ ወንዶሰን ገልጸዋል። ተመልካቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ ሲደርሱ የነበሩ ዜናዎች የተከታተላችሁትን ይመስሉ ነበረ። ወደ ዋናው ስቱዲዮ መልሳችኋለሁ። በእኔ በኩል ጤና ይስጥልኝ።